تغصب أربعة فرقان ويقع كاب عصر تغصب عصر فرقان أب عصر تشعة أثران حمشتن متر باند كمونا بنايل ساتن فيسبوك كاب واشنطن دي سي بقات تازفنو راديو دمسي أمريكا جميعون ألت ربو أثران شعة لكاتيت قلتشحن عصر تحدا ويقع شدشت مقابيت قلتشحن عصر تشعة بأقوطة أوروبا كما يمسخم كبرات على توزينا هنا نقدم دحريو أفريقا ويان سدتنياتات أبعد تاليان زبل ريبورت كنز معكمنا دحريو مدب هزبي مسزبي تقرب الله مرحتي هاقرات كرن أفريقا مبرق أفريقا زقبر وزلو تبق صوتات زمل كاتيو نزلكم الناري تقومون نفسعتو خنسمعكم هنا مسانا صنحو زينا خنقدم كاب قبرة كما يتمسي زينا نهو بأشحات زغو تصرو سرحت نياتات اندستري بارك حواسا لما عمتي آدما سرحت أطاو مبالا كايدوم نتي آدما زكايدو بتدقاقا مئوان زحاتتنا يو وسخ دموز ملاش بزي مركابو ييدوم اللو سرحت نياتات وتم سرحت نياتات بتوسخي دحن الناتوم حلواز زي كبر اللوم نسوتاوي عمسن زرفاني كالعو كمزلون ونقاليسوم أكايد سرح اندستري بارك حواسا أتو بلاي هايلم كايل تسأقم كم زلو بمئمان من محدارات حد حد كوبانياتات كم حايشو ثانقروم قند ما فتح كم صوب بزي مكالم زفت سم زلو بدل ييلوم لعلي عسرا كوبانياتات أبزحز اندستري بارك لعلي عسرا شيح سرح تنياتات كم زلو أتو بلاي حبيروم لما عانتي نزنبرا مسيحاب نمس ابساب نابتي بوتاز توق عازو غازي تنياتات دمسن مسلن كي يوصلو كمز تخلقلو ريبورترنا يوناتان زبديوس كاب حواسات سبسي بالله أبي تيبيا كل الحراري أب كبابي فابريكا بيرا حرر زي سفرون تي كبابي نعانا يقبع نعي زبولون من النتم زي تفلطو الكسبات أب لعلي نبرتي تي كبابين أبايتين متقعتي مفتس أموم شمام كغلص اللوم زيد بل زيد لوينا برتي اتكبابي نيفي غليصم حدكابوم مانن ايتيون بير ماو كوجوش ناتو مريت جبانا كاني كاليلا كاوي نيزو خونا يخون بهر زيو كلو مريتي جبانا ايو بزبل كاب كالي كبابي مصيام بمسفار ابتي كبابي ناب زينبورو سبات ابايتي افريسامون غودات اوريدومن كزاوتي كفرسو كلاو ابتكا بابي مسنابارون مس وننتي نايتم عبايتن جيشت فاتيروم يمزبالو اكلاو متقعتن مفراس عبايتن زواردوم ببهير زتفالو سابات كيكونس كلوم نباري اتكا بابي موحانوم توم ناي عيني مسكر غاليزم بوليس هالري اتمتقعتي كفتس ام كلاو سق إلو يرؤو كمزنبرا كالي ناي عيني مسكر حابير الله تس أغم بوولك أسابات ستال عالي قيتشتي زبالو كوميشنر كوميشن بوليس ناي تكلل رمضان عمرقن بوليس مفتحي نممسا ناصر حقي إلو ميبل سابساب أديس شوكول كابت كبابي منغستي فينيزولا عانصار بريزدانت نيكولاس مادرو بوليتكاوي قيتم نزيس أمدو مراحي تقامي جوان قايدو دقيفون بزبل نا امباسادر جرمن كابتا هاگر كووصو عزيزو. منغستي ابزوصو مغلسي امباسادر مارتين كروين اووشتي قدات فينيزولا تالقا سلزاعتو اووشتر بعان شمونت الساعتات كابتا هاگر كووصو اللوامي بل. اتت ازاز زوصة كابناي وصة هاگر مغشاز تملسو قايدو نمقبال كروينر كدمت مالسوني ام معروفة نفرتي كاراكس بمركب مس غوايدو دحر مرحبا ميو غوايدو نايت هاگر نايس ققر مرح مخانوم بيونايتد ستيتسن كالوت استات حمسا هاگراتن افلت اورخي بمالو ابنا يونايتد ستيتس بيت مهر وكلتي ابلات ديموكراساي بارتي ابلعلي مسلمين سارة سيميتزمن نزفن نوز اللي اتزخنن وسانة كحلفو يوم حداش مسلم ديموكرات ابل بيت مهري سومالياويت امريكاوي مبزحت يوم سياف زبلو نإسرائيل من كافا ديموكرات نقيفا مالو صباح حمس كقرب تسبيت سقبرو الوسانش شيم أبزحل في حدار أبزتخايدة مرجاز تعوتت عبال بيت مخري إلهان عمر كم دي سرحقن تافاليت الله موداتا
ሰሜን ኮርያ ሓደ ቀንዲ መፈተኒን መወንጨፍን ሚሳይል ተሃንፅ ከም ዘላ ካብ ደቡብ ኮርያን ክልተ ናይ ዩናይትድ ስቴትስ ናይ ውልቂ ማእኸል ምርምርን ዝተረኽበ ሓበሬታ ገሊጹ። ናይ ደቡብ ኮርያ ኣገልግሎት ዜና ዮንሃፕ ልማዕንቲ ረቡዕ ከም ዝገለጾ እቲ ሃገር ኣብ ማእኸል መወንጨፊ ሳተላይት ሶሃይ እቲ መሳርሒ ተሃንፅ ከም ዘላ ሰበ ስልጣን ስለያ ንኣባላት ቤት ምኽሪ እታ ሃገር ኣብ ዕፁእ ኣኼባ ገሊፆምሎም ኣለዉ ይብል። ኣብ ዋሽንግተን ዝመደብሩ ማእኸል እስትራተጂያዊ ዓለም ለኻውን መፅናዕትታት ትማሊ ኣብ ዘውፅኦ ፀብጻብ ፒዮንግያንግ ቕልጡፍ ህንፀት ተካይድ ከም ዘላ ካብ ሳተላይት ንዝረኸቦ ስእሊ ብምግላጽ ሓቢሩ ኣሎ። ሰሜን ኮርያ ድሕሪ ናይ ዝሓለፈ ወርሒ ሰነ ርክብ መራሒ ኪም ጆንግ ኡንን ፕሬዚዳንት ዶናልድ ትራምፕን ንማእኸል መወንጨፊ ሶሃን ክተፍርሶ ጀሚራ ነይራ። ዜና ኣብዚ ይፍጸም። የቐኒያልና ገብረ እዚ ካብ ዋሽንግተን ዲሲ ኣብ 1915 ሜትር ባንድ ወይ ኣብ ናይል ሳት ኣብ ፌስቡክ ዝፍኖ ሬድዮ ድምፂ ኣሜሪካ እዩ። ድሕሪ ዜና ናብ ደቡባዊ ዞባ ጣልያን ካላባርያ ዝኣተወ ናይጀርያዊ ኣሜሪካዊ ወሌ ኣይጂዲ ስደተኛታት ነተን ጥርሐን ተሪፈን ዝነበራ ንኣሹ ደቡባዊ ከተማታት ጣልያን ዓዲ ሰብ ንኽመስላ ክሳብ ክንደይ ከም ዝሓገዙ ብፎቶግራፍን ፊልምን ሰኒድዎሎም። ዕላማት ዲዛይነር ምትሕንፋፅ ነቶም ስደተኛታትን ንሃገረ ጣልያንን ክሳብ ክንደይ ከም ዝረብሐ ንምጉላህ እዩ። ናይ ሮም ወኪልና ሳቢና ካስተር ፍራንኮ ንዝለኣኸቶ ሪፖርት በትረ ስልጣን ከቕርቦ እዩ። ካላባርያ ዝተረሰዐ ዞባ ዓዲ ጣልያን እዩ። ኣድላይ ዘበለ መቐበሊ ኣጋይ ስለ ዘይተማልአሉ ኣብ ዝርዝር ቱሪስታት ክበጽሕዎም ዝግባእ ከባብታት ኣይተሓቕፈን። ብዙሓት ጣልያናውያን መናእሰይ ዕድል ስራሕ እንተደልዮም ነቲ ውቅው ከባቢኦም ገዲፎም ንሰሜን ገጽ ይኸዱ። ኣብዚ እዋን እዚ ሓድሽ ተርእዮ ኣሎ። ስደተኛታት ነቲ ከባቢ ህይወት ይመልስሉ ኣለዉ። ፌቨር ጆሴፍ ትበሃል ጓል 24 ዓመት ናይጀርያዊት እያ። ንጓላ ሓቒፋ ክትዛረብ ከላ ነቲ ብሊብያ ኣቢላ ናብ ዓዲ ጣልያን ንምእታው ዘሕለፈቶ ጸበባን ስቓይን ተዘንጡ። ካብ ዓዳ ዝወፀት ተስፋ ስለ ዝሰኣነት ከም ዝነበረን ሎሚ ግና ኣብ ካላባርያ ሕጉስቲ ከም ዝኾነት እንትዛረብ ኣብዚ ነጻ ህይወት ኣለኒ። ኣብ ሊብያ ግን ከምዚ ኣይነበረን። ናብ ራእሱ ራት ኢና ንነብር ነርና። ኣብ ዓዲ ጣልያን ግን ከም ድሌትካ ኢኻ ትንቀሳቐስ። ካብ ናብራ ኣብ ኣፍሪካ ዝበለጸ እዩ። ፌቨርን ጓላ ዌልዝን ብናይጀርያ ኣሜሪካዊ ዋሌ ኣይጀዲ ሞዴል መላለየት ክዳውንቲ ንክኾና እየን ተመሪጸን። ንሱ ናብቲ ከባቢ ዝመጸ ስደተኛታት ንሓደ ዝወደቐ ከባቢ ክሳዕ ክንደይ ህይወት ከም ዝዘርእሉ ንምርኣይ ወጢን እዩ። ከምዚ ይብል Every time we've gone out casting into a group of migrants, we've pulled out ናብ ስደተኛታት ዘዕቕብሉ ከባቢ ኣቲና ክንስእል ከለና ኣካላዊ ጽባቐ ጥራሕ ዘይኮነ ኣዝዩ መሳጢ ድሕረ ባይታ ዘሕለፋን ብማሕበረሰብ ዘይፍለጥ ዝነበረ ዓሚቕ ፍልጠትን ወኒኖም ኢና ንረኽቦም። ዋላ እውን ካብ ዝተገፍዐን ዝተገለለን ከባቢ እንተ መጻኻ ብመንነትካ ዝመጻኻሉን ከባቢ ዘይትኮርዐሉ ምኽንያት ዋላ ሓደ የለን ይብል ንሱ። ተስፉ ዘተኣማምንን ግርማውን ቁመና ሒዝካ ምቕጻል ንርእስኻን ከባቢኻን ዘርብሕ እውን እዩ ባህላ እዩ። For me it's kind of almost a social experiment on the idea of the biases we hold against people and how we treat each other differently. ንዓይ ከምዚ ማሕበረሰባዊ ፈተነ ዝዓይነቱ እዩ። ኣብ ርእሲ እኩብ ህዝቢ ዝሓድር ድሙር ተጻብኦ ብሓደ ወገን ብምኽንያት ደጋዊ ቅርጽና ንነብሲ ወከፍና ንተኣላለየሉ ኣገባብን ብኻልእ ወገን ማለት እየ። ስለዚ ከምዚኦም ዝኣመሰሉ ተራ ሰባት ኣብ ርእሲ ኣዝዩ ተጠላቢ ክዳን ፎቶግራፈን ሰባት ክርእዩ ከለዉ ደው ይብሉ እሞ ለካ ደቂ ኣዳምን እየን ምባል ይጀምሩ። ጋምቢያዊ 18 ዓመት ዝዕድሚኡ ኣልዩ ኪባክ ኣብታ ንሱ ዝነብረላ ካላባርያን ካብ ኣወዳት ዝተመርፀ እንኮ ሞዴል ምዃኑ ኣሓጒስዎ ኣሎ። ያ ኣይ ፊል ግሬት ዘ ፈርስት ደይ እወ ኣዝየ ኰሪዐ። ነቲ ክዳን ለቢሰ ዝረኣኹሉ ፈላመይቲ ዕለት ዝገርም እዩ እየ ኢለ ኣዝዩ ጽቡቕ ነገር ኣልዩ። ናብ ዓዲ ጣልያን ገና ቈልዓ ከሎ እዩ ኣትዩ። ምህላው ጽቡቕ እዩ እውን ይብል። ንበረኻ ሰሃራ ምስጋር ክሳዕ ክንደይ በድሃይ ከም ዝነበረ ዝዘከረ ኣልዩ ንባሕሪ ሜዲትራንያን
ካፕላስቲክ ብዝተሰንዓት ጀልባ ምስ ካልኦት 155 ሰባት ከም ዝሰገረ እውን ጠቐሰ። ጽቡቕ ኣጋጣሚ ኮይኑልና ዝሞተና ሰብ ኣይነበረን እውን በለ። ሓቂ እዩ ኣልዩ ኣብ ዓዲ ጣልያን መንበሪ ፍቓድ የብሉን። እንተኾነ ኣብ ዓዲ ጣልያን ምብጽሐይ ንባዕሉ ዘሐጉስ እዩ። ጣልያን ሰላማዊት ሃገር እያ። ሓደ መዓልቲ ተጻዋታይ ኩዕሶ እግሪ ክኾን እየ እውን በለ። እዚ ካብ ዋሽንግተን ዲሲ ዝፍኖ ሬድዮ ድምፂ ኣሜሪካ እዩ። መደብ ህዝቢ ምስ ህዝቢ። ሎሚ ቕነ ኣብ ቀርኒ ኣፍሪካ ብመራሕቲ እቲ ዞባ ዝረአ ዘሎ ፖለቲካዊ ንጥፈታት ዝጠመተ ኮይኑሉ ናይ ሎሚ መደብ ህዝቢ ምስ ህዝቢ ኣጋይሽና ዶክተር በርሀ ሃብተ ጊዮርጊስ ካብ ኣትላንታ፣ ምሁር ፖለቲካ ሳይንስ መረሳ ፀሃየ ከዓ ካብ መቐለ እዮም። ምንያ ፈወርቂ ኣዘራሪባቶም ንክልትኹም ኣጋይሽና ብጣዕሚ እየ ደመስግነኩም። ለንቅነ መራሕቲ ሃገራት ቀርኒ ኣፍሪቃ ዝገብርዎ ዘለዉ ምንቅስቃሳት እሱ ብዝምልከት ጥቕልል ብዝበለ ርእትኩም ብምቕዳም ክጅምር እየ። ዶክተር በርሀዶ ትጅምረልና? ሓራይ እቲ ኣርእስቲ እኳ ክብል ድበለን ነዊሕ ግዜ ምቅርራብ ድልዮ እዩ ነይሩ፣ ግን በዚ ንሪኦ ዘለና ኩነታት ቀልጢፎም ስለ ዝልወጡ ምስ እንዳተኸታተልካ ከዓ በቲ ዘሎ ምልዛብ ስ ብሓን ጠቃሚ ኢለ ዝኣምን። እዚ ዝግበር ዘሎ ናይ መራሕቲ ርክባት ኣነ ብኣዝዩ ኣውንታዊ ዝኾነ መንገዲ እየ ዝሪኦ። ስለምንታይ? እቲ ኣከባቢ ሲ ኣብ ከቢድ ፀገምን ኣብ ከቢድ ናይ ኩናትን ናይ ድሕሪ ኩናትን ፀገማት ተሸሚሙ ኣብ ጥፋዕት ገጹ ከይድ ስለ ዝነበረ ንሱ ተወጊዱ ናይ ሰላም ኩነታት ስለ ድመፀ ካብ ሕጂ ከዓ ሰላም ንርእሳሲ ሓንቲ ዓባይ ዕላማ ኮይና ክትዕቀብ ዘለዋ ነገር እያ። ንሳ ከዓ ተዕቀበሉ ሓደ ተን መንግስታት ብሓደ ብሓደ ወይ ካዓ ብአን ክልተ ኣውር ዝኾነ ርክባት ዘለዎን ብውብ ደረጃ ካልኣይ ከዓኒ ብናይ ግፍሕ ድበለ ናይ ኣከባቢ ደረጃ ወይከዓ ናይ ብዙሓን ርክባት ብዝምልከት ነቲ ናይ ሰላም ኣካይዳ ክዕቅብኦ ዘሎ ፀገማት ከዓኒ ክሰትሓሲ ጠቃሚ ኢለ ድግምቶ። ኣራይ መረሳኸር ናትካ ገምገም። ኣብ ቀርኒ ኣፍሪካ ብጣዕሚ ሰፋሕቲ ዝበሃሉ ለውጥታት ናይ ብዙሓት ኣካላት ኢዳታውነት ወይ ድማ ተሳታፍነት ዘምፀኦ ለውጢ ኢልና ክንወስድ ንኽእል ኢና። ዝኸውል ምብራቕ ኣፍሪካ ናብ ሪኮንፌዴሬሽን ይኸይድ ከም ዘሎ እቶም ዝሳርሑ ዝፀንሑ መንግስትታት ሳቸሬት ገይሮም ብካሊእ ኣይዲዮሎጂ ወይ ክቕየሩ ወይ ተን ሃገራት እውን ቅርፀንን ትሕሰንን ከናግዕ ብዝኽእል መልክዑ እውን እዩ። ነዚ ከብለኒ ዝካለታ እዩ። ኣብዚ ሕዚ ወቅቲ ብዙሓት ዝተፈላለዩ ኣክተራት ይሳተፉ ኣለዉ። ናይ ኣይዲዮሎጂ ኣክተራት ኣለዉ። ኣብ መንጎ ዩናይትድ ስቴትስን ቻይናን ካልኦት ናይ ኣውሮፓ ሃገራትን ዝሳተፍሉ ናይ ጂኦፖለቲካል ኣክተር ዝበሃላ እውን እኒዋ ዘኒ ዓረብ ሃገራት በተካሊ መልክዑ ከዓ ናይ ሃይድሮፖለቲክስ እውን ዝረኣየ ዘሎ እቲ ናይ ግብፂ ናይ ኣባይ ግድብ ናይ ምዕጋትን ናብ ውሽጢ እናተ ናብ ዝኸድና ቁፅሪ ድማ ነዘን ሃገራት እዚአን ናይ ሃገራዊ ህንፀት ሽግር እጋጢምዎን ኣሎ። ኣብ ኢትዮጵያ ፌደራል ስርዓት ምቶ ነቲ ፌደራሊዝም ትርጉም የብሉን ዝብላ ሓይልታት ናይ ዞም ኣህዳውያን መራሕቲ እውን ናብ ኢትዮጵያ መፅኦም ኣለዉ። ሕዚ ኢትዮጵያ ናይ ምግንፃል ሓይልን ናይ ኣህዳዊ ሓይልን ናይ ፌደራል ሓይልን ቅርሱ ዘይፈለየ ዘሎ ብኡ ልክዕ እናወረድና ብዝኸድና ቁፅርታ ኢሓደግ ተግባር የለን ብሕጊ ግን ኣይጠፈአን። ስለዚ እዚ ብምሉእ ክሪኢ ከለና ፕሬዚደንት ኢሳያስን ዶክተር ኣብይን ዝፈጠርዎ ኖርማላይዜሽን ንበሎ ወይ ድማ ናይ ክልሲኦም ናይ ፖለቲካ ስምምዕነት እየ ዝብሎ ናይ ሰላም ስምምዕነት ኢለ ይወስደናነ። ናይ ፖለቲካ ስምምዕነት ማለት ናይ ሓባር ፀላይ ኣለዎም ህወሓት ንዑ ኒውትራላይዝ ንምግባር ወይ ምጥፋእ ዝብል ድሕሪ ናይ ምብራቅ ኣፍሪካ ኣካል ናይቲ ዓለም ለካዊ ለውጥን ክፍለ ሃገራዊ ለውጥን ጌርካ እዚ ጥቕልል ኣቢልና ክንሪኦ ከለና ሕዚ ኒሄ ምብራቅ ኣፍሪካ ብቅርፅን ብትሕስትን ክቅየር ብዝኽእል መልክዑ ወይ ናብ ክፍለ ሃገራዊ ሓድነት ክንመፅ ኢና ወይ ድማ ዝደኸሙን ዝወደቑን ሃገራታት ኣልዮም ኣናእሽተይ ሃገራት እውን ዝፍጠርሉ ዕድል እውን ክህሉ ይኽእል ኢልና ብከምዚ ክገልፆ ዝኽእል። ዶክተር በርሀ ኣብዚ መረሳ ዝብሎ ዘሎ ሓሳባት ምናልባት ተበሪኢቱ እንታሃል እዩ? ኣነ መላኻኽታይ እቲ ኣብ መንጎ ሃገራት ትግበር ዘሎ ርክባት ብዝብል ከጥራሐ ተኪረሉ ዘለኹ ንሱ ከዓኒ እተን ዓድታት ንኣብነት ኤርትራን ኢትዮጵያን ኣብ መንጎአን ዝረአ ዝነበረ ናይ ክንደይ ዓመታት ናይ ኩናትን ድሕሪ ኩናትን ኩነታት ተወጊዱ ሰላም መፅ ኣሎ። እዚ ሰላም እዚ ሕጂ ብኸመይ መንገዲ እየን ኣብ ስራሕ ደውዕሎ ዝብል እቲ ዝግበር ስምምዓት እቲ ብድሕሪኡ ዝትከል ከዓኒ ናይ ስምምዕ ምትርጓምን ናይ ምውሳንን ኩነታት ብኸመይ ድካየድ ብዙሕ ኣነ ዝፈልጦ የብለየን። ጥራሕ እቲ ዝተገብረ ስምምዓት ናይ ክልቲአን ሃገራት ቀዳማይ እቲ ናይ ዶብ ኩነታት በቲ ናይ ኣልጀርስ ስምምዕ መሰረት ከም ተወሰነ እሞ ብኡ ከም ዘብቃዐ ንሱ ከዓ ኣብ ስራሕ ከም ድውዕል ብድሕሪኡ ከዓኒ ናይ ቁጠባ ርክባት
ናይ ወደባት ኣጠቃቅማ ናይ ኣየር መንገድታት ምጥቃም ካልእውን ብዙሓት ናይ ፀጥታን ናይ ሓበራዊ ርክባትን ትምልከት ብሓደ ኮይነን እውን ነቲ ካብ ኣከባቢ ወይ ካብ ርሑቕ ክህሉ ዝኽእል ተፃብኦታትን ገለን ክምክታሉ ድኽእላ እውን ናብኡ ገፀንሲ የምርሓይን ኢለ ብግምት እምበር ክሳሕ ዝረኽቦ ነገር የለን። ዝዛረቦ ዘለኹ እውን ክንሕልፊ ድሕሪ ናይ ስዑዲ ስምምዕ ድወፅ 6-7 ነጥብታት ዘለዎን ስምምዕ መሰረት ገይረ እየ። ሕጂ ንሪኦ ዘለና ካብ ኤርትራን ኢትዮጵያን ርክባት እውን ሕልፍ ዝበለ እዩ። ብመልክዕ ኢጋድ እውን ክንብሎ ንኽእል ኢና። ቀዳማይ ሚኒስትር ኣብይ ናይ ዝእዋን እዚ ናይ ኢጋድ ኣቦ መንበር ምዃኖምን ዝያዳ መንጎተን ሃገራት ምትሕብባርን ዲፕሎማስያዊ ዝምድናታት ንምጥንኻርን ይሰርሑ ከም ዘለዉ እሞ እዚ ሕጂ ለንቅነ ንሪኦ ዘለና ድማ ኣካል ናቱ ምዃኑ ተገሊጹ ኣሎ። ቤት ፅሕፈቶም እውን ከም ዓይነት መግለፅታት ትማሊ ኣውፅኡ ኣሎ እሞ ካብ ናይ ኢትዮጵያን ኤርትራን ርክባት ሕልፍ ዝበለ እዩ ናይ ለንቅነ ዝረኣናዮ ምንቅስቃስ። ስለዚ መረሳብ በዛ ዓይነት እዚ ክትሪኦ ከለካ ከመይ እዩ ርእቶኻ? እዞም መራሕቲ እዚኦም ክልሲኦም በቲ ዝደልይ ወፃኢ ዝኸዱ ዘለዉ እውን ይመስለኒ። ምክንያቱ ኩሎም እሞ ዋላ ኤርትራ በሊዮ ኢትዮጵያ ዋላ ኬንያ ካልኦት ሰሪናየን ሃገራዊ ቅልውላው ዘለዎን እየ ዋላ ናይ ሶማልያ ግን ፕሬዚደንት ክያትን ዶክተር ኣብይ ተወጢሮምሉ ዘለዉ ዝመስለኒ ናይ ሃገራዊ ጉዳይ ኣይኮነን። ክፍላ ሃገራዊ ጉዳይ ከመይ ቢልካ ኢኻ ነቲ ናይ ቻይና ዝነበረ ኒውትራላይዝ ጌርካ ነቲ ሓዱሽ ብኣሜሪካ ዝምራሕ ብፅዕ መልኩ ካብ ደቡብ ሱዳን ክሳብ ኬንያ ሶማልያ ና ኤርትራ ተዘርግሐ እዩ ዝመስልና። እዚ ውሽጢ እዚ ከዓ ካብቲ ናይ ኣሜሪካ ናይ ቻይና ንወፂና ናይ ዓረብ ሃገራት ከዓ እኒዋ እዚ ትርኢ ከለኺ ዘመራሕቲ እዚኦም በቲ ናይ ደገ ሳልሳኣውነት ተሸጊሮም ዘለዉ እውን ይመስል። ናይ ሃገር ጉዳይ ትኩረት እይውን ኣብዘን ሃገራት እዚአን ኣብምሉን ኢኮኖሚያዊ ቅልውላ ኣሎ ፖለቲካዊ ቅልውላ ኣሎ ሕዚ ናፍ ሪጂናል ኢንቴግሬሽን የብፅሕዎ ዶ የብፅሕዎን ዝብል ሕሰ ክንሓስብ ከለና ዘመራሕቲ እዚኦም ክልተ ሽግር ኣሎ በቲ ሓደ መልክዑ ኣብ ውልቲ ሃገራቶም ሽቅብሉ ስለዘይብሎም ድ ቀርና ኣፍሪካ ናብ ሓደ ከምፅኦም ዝብል ብጥርጣሪ እዩ ዝረአ። በቲ ካሊእ መልክዑ ከዓ ዓቕሚ ከለዎም ዶ እዞም ሃገራት እዚኦም ንናይ ባዕሎም ሃገራዊ ሽግር ዘይፈትሑ ምብራቅ ኣፍሪካ ዝኾኑ ሪጂናል ኢንቴግሬሽን ፋይናንስያዊ ዓቕሚ ይደሊ ወታደራዊ ዓቕሚ ይደሊ ናይ ፖለቲካ ቅቡልነት ይደሊ እዩ ካሊእ ከዓ ትርዮታ እዩ እዚ ጋር ተሰብሲቦም ሪጂናል ኢንቴግሬሽን ሓባር ዓለማና እዩ ይብሉና ሓደ ግዜ ምስ ፈርማጆ ሓደ ግዜ ምስ ናይ ኬንያ ሓደ ግዜ ምስ ደቡብ ሱዳን ዝብሉ ይመስሉና ዘርየና እንታይ እዩ ዶክተር ኣብይን ፕሬዚደንት ኢሳያስን ነቲ ሪጂናል ኢንቴግሬሽን ምምፃእ ፃዕዘሮሩ ዘለዉ ይመስል መራቅ ኣፍሪካ ናብ ሓደ ምስ ዓብይ ፕሮጀክት እዩ ንሕዚ እውን ዝመስረ እዩ ተሞኪሩ ዘይተሳኸዐ ምኳኑ እዩ ክሳብ ሕዚ የፅንሕዎ ነርና። እዞም ሃገራት እዚኦም ኣብ ናይ ውሽጢ ናይ ባዕሎም ፖለቲካ እዚ ዝኣክል ክቡልነት ዘለዎም መራሕቲ ኣይኮነን ቅልውላዊ ስለ ዘጋጥሞም ዘለዉ ብልክዕቲ ናይ ክፍላ ሕብራዊ ተቐባርነቶም እናደኸመ ከምዝኸይድን እዚ ከዓ ነቲ ዝሓስብዎ ዘለዎ ፕሮጀክት ናይ ምብራቅ ኣፍሪካ ናብ ሓደ ምምፃእ ዘይከሳቅዖ ይኽእል እዩ። ሕዚ ኣብ ኢትዮጵያ ዶክተር ኣብይ ተወሲሲ ብጣዕሚ ካብ መዓልቲ ናብ መዓልቲ ሃገራዊ ቅልውላዊ እናተስሐ እዩ ዝኸይድ ዘሎ ትብሎ ደለካ ኣብ ውሽጡ ሃገራቶም ዘሎ ፀገም ከይፈትሑስ ነቲ ናይ ምብራቅ ኣፍሪቃ ናብ ሓደና ንምምፃእ ዝገብርዎ ፃዕርስ ዕንቅፋት ክኾኖም ይኽእል እዩ መጀመርያ ክገብርዎ ዝነበሮም ነገርሲ ነይሩ እዩ ዝብል ኢካ ትኸድ ለካ ስቲ ዶክተር በርሀ ናብዚኣ እንታይ ድብል ኣነ ሃገራት ሲ ናይ ውሽጣዊ ጉዳያትን ናይ ደገ ጉዳያትን ነንበይኒ እዮ ኩለን ዓድታት ናይ ውሽጣዊ ኩነታት ወይ ፀገማትን ክህልዎ ንኽእል እዚ ከዓ ብቐፃሊ ድህሉ እሞ ከዓ ብሰላማዊ መንገዲ ብፖለቲካን ምሕደራን እናተፈትሐ ዝኸይድ ነገራት እዩ። እዚ ኩሉ ግዜ ዝህሉ ነገራት እዩ ሓዲ ንድሕር ኣለያ ኩነታት ኣሎ ኩነታት ከዓኒ ፀገም ሒዙ ክመፅእ ይኽእል እዩ ፀገም ደብላ ሃገር ኣይክትህሉን እያ። ስለዚ ፀገም ስለ ዘለዎን ዘን ዓድታት እቲ ናይ ደገ ርክባት ክፀናሕ ኣለዎ ወይ ከዓ ክሳዕ ዝኩሉ ድፍታሕ ዝክህሉ የብሉን ዝብል ኣነ ኣይሰማዓሉኒ ድሕሪ እቲ ፀገም ብዘይ መጠን ከቢድ ቅርሕንቲ ድፈጥር ኮይኑ ወይ ከዓ ኮንትራዲክሽን ድፈጥር እንድሕር ኮይኑ እሞ ዝጋራጮ እንተደኣ ኮይኑ ምስ ናይ ደገ ስርሒታት ባዕሉ ክወድቕ እዩ ክፈሽል እዩ። ግን ኣነ ከም ዓይነት ኩነታት ኣለው ኢለ ኣያምን እኒ ሕጂ ንኣብነት ናይ ኢትዮጵያ ንድሕር ወሲድና ኩነታት ናይ ኢትዮጵያን ኤርትራን ዘለዎን ርክብ ብሃገር ደረጃ ድወሰን እዩ ኢትዮጵያ ከም ሃገር መጠን ኤርትራ ከም ሃገር መጠን ክልቲኤን ነቲ ዘለዎን ኩነታት ብከመይ መንገዲ እየን ዝመርሖ እቲ ናይ ኢትዮጵያ መንግስቲ ንኢትዮጵያ ወኪል ኣቅርብ ኣለኹ ክብል ከሎ እንተላይ ናይ ትግራይ ስምዒትን እቲ ኩነታትን ወኪል ዶቐርብ ዘሎ ማለት እዩ ከምዚ በብግዜኡ ንሪኦ እንድሕር እቲ ናይ ደቡብ ውሳነ ህዝቢ ትግራይ ኣይቅበሎን እዩ ወይ ካብቲ ደቡብ ኣከባቢ ዘለዎ ሰባት ኣይቅበልዎን እዮም ስለዚ ኣብ ስራሕ ክውዕል ኣይክእልን እዩ ዝብል እንድሕር ኮይኑ እዋቲ ምሕዳር ኣብ ትግራይ ዘሎ ኣብኡ ዘለዎ መራሕቲ እቲ መንግስቲ ናይ ኢትዮጵያ ፀገም ኣለዎ ማለት እዩ ነቲ ኩሉ ሃገር መሪሑ ውሳኔ ወሲዱ ኣብ ስራሕ ክውዕለሉ ድኽእል መንገዲ የብሉን ማለት እዩ።
እዚ ናይ ኢንተርናል ሜካኒዝም ናቱ ክሳብ ምልከት እዩ። ንኣብነት ኣብዛ ናይ ቦርደር ኢሹ እንድሕር ኮይና ኣፍኮርስ እቲ ዶብ ምሕንፃፅን ደይ ምሕንፃፅን ብኡ መሰረት ድውሰንን ዝፈርስን እንተኮይኑ እቲ ትግለፅ ዘሎ ስምዒት ድውሰን እንድሕር ኮይኑ ዝንፀገም ኣሎ ማለት እዩ። ግን እዚ ሕጂ ምዘን መንግስታት ወይ ዓድታት ትግብር ዘሎ ርክባት ከምኡ ዓይነት ቅርሕንቲ ዘለዎ ነገራት ስለደየለ ደጋራጭ ነገራት ስለደየለ ኣብ መንጎ ርክባት ናይተን ሃገራት ማለት እዩ ብሰፊሑ ስ ክምዕብል ይኽእል እዩ። ዛም ንሳቶም ገብሮ ዘለዎም ሕጂ ኣነ ዝረኣየኒ እቲ ናይ ኢጋድ ደቂሱ ሞት ኮይኑ ዝፀንሐ ኣካል ኢጋድ ዝበሃል በቲ ቅድም ዝነበረ ናይ ኢትዮጵያ መሪሕነት ብኡ ጥራሕ ዝበሎ እንዳገበረ ኣብ ካልእ ጉዳይ ዝኣቱ ዝነበረ ካብቲ መንገዲ እቲ ኣውፅኢካ እተን ዓድታት ንናይ ሓባር ረብሓ እቲ ዓንቲ ወይ መረሳ ድብሎ ዝነበረ ካብ ደገ ዘሎ ዝተፈላለዩ ደንበታት ድመፅእ ፀቕጥን ድፍኢትን ንዑ ንምቋም እተን ኣከባቢ ሃገራት ሓይሊ ኣሊወን ስም ዝመፀ ነገር መኪተን ዝደሊኦ ነገር ከዓኒ ጠሊበን ክረኽባሉ ድኽእላ ኩነታት ንምፍጣር ዝፅዕር ሓይሊ እንተተፈጢሩ ወይ ከዓ ስምምዕ ወይ ከዓ ኮዋሊሽን እንድሕር ተፈጢሩ ሲ ጠቃሚ እዩ ዘኢዳምናነ ንኣብነት እዘን ሃገራት እዚአን እንተደኣ ሰላም ፈጢረን ሓድሕደን እንተውሓደ እንተውሓደ ኣብቲ ከባቢ ዶብን ሰላም ክህሉ እዩ ማለት እዩ። ስለዚ ዶባተን እንድሕር ደኣ ሰላሙ ዝተሓለወ ኮይኑ ምናልባት ኣብቲ ውሽጣዊ ጉዳያትን እውን ዝያዳ ንክሰርሓ ውን ሓጋዚ ክኸውን ኣይክእል እንዶ? እዚ ርክባት ምፍጣር ሲ ውሽጣዊ ፀገማትን ኣብ ምርኣይን ኣብ ምፍታሕን ሓጋዚ ክኸውን ኣይክእል እንዶ? መረሳ ብክልተ ነገር ተርዮት ዶ ተሓደ እዘን ሃገራት እዚአን ተመሳሳሊ ቋንቋን ባህልን ዘለዎም ህዝብታት ሴር ዝገብራ እየን። ንኣብነት ኢትዮጵያ ፖለቲካዊ ሽግር ተልዩ ናብ ኤርትራ ይጎስዕ፣ ናብ ሶማልያ እውን ይኸይድ፣ ናብ ኬንያ እውን ይኸይድ፣ ንደቡብ ሱዳን እውን ከም ዘሉ ፍሉጥ እዩ። ስለዚ እዚ ንተወሰነ ግዜ ከዛሓሓለ ይኽእል እዩ። እዚ ከም ዘሎ ከም ፅቡቅ ነገር ወሲድና እቲ ሪጅናል ኢንቴግሬሽን እውን ክምኮርከሮም ዘሎ ኢጋድ እውን ብታሪክ ዝኣክል ጠንካራ ተፅዕኖ ዝፈጥረ ኣይነበረን ምናላሽ ምስ ኣፍሪካ ሕብረት ተጠናኺሩ እዚ ክገብር ይኽእል እዩ ዝብል ዓብ ተስፋ ንዕድር ንኽእል ኢና። እቲ ተስፋን እቲ ሮድማፕ እውን ኣይኮነን ኣነ ክርስትያ ዝገብሮ ዘለኹ እዞም ሃገራት እዚኦም እዞም መራሕቲ እዚኦም ቅቡልነቶም ንዓቕሞምን ስጥራይቲ ኮነ ዘን ኣብዘን ሃገራት እዚኦም ኣትዮም ዘለዉ ናይ ደገ ሃገራት ተጋራጫዊ ዝኾነ ድሌታት ዘሎ ነዘን መንግስትታት እዚኦም ድማ ናይ ባዕሎም ፎሪን ፖሊሲ ከይህልዎም ዝነጠቐዎም ብሄራዊ ድሕነቶምን ወፃኢ ጉዳይ ፖሊሲኦምን ኣብ ትሕቲ ቁፅፅሮም ዝገበሩ መንግስትታት ኣይኮኑን። ናቲ ሃገራዊ ጉዳይ ክንብል ከና ኢኮኖሚያዊ ቁልውላው ኣሎ፣ ፖለቲካዊ ቁልውላው ኣሎ፣ ናይ ስራሕተነት ጉዳይ ኣሎ፣ ናይ ብሄር ግጭት ኣሎ፣ ዝተመዛበሉ ህዝብታት ኣለዉ። እዚ ብምሉእ ግምተት ክተብል ከለኺ ካብቲ ክህልዎ ዝኽእል ተስፋ ፈተኑ እዩ ዝበዝሕ ዝብል እዩ። ሕዚ ዶክተር ክዛረብ ከሎ ኣብ መንጎ ሃገር ናይ ወፃኢ ጉዳይ ፖሊስን ናይ ሃገር ጉዳይ ፖሊስን ነንወይኖም እዮም ሉ ኣብ ምብራቅ ኣፍሪካ ግን ሓደ ባህሪ ናይተን ሃገራት ክንፈልጦ ዝግበአና እንታይ እዩ? ናይ ሓደ ሃገር ሽግር ሓደ ሃገር ክጥንክር ከሎ ሓደ ሃገር ናይ ምጥቃም እዩ። ዳርጋ ኩለንስ ኣብ ናይ ሓደ ሃገር ውሽጢ ጉዳይ ጣልቃ ዝኣትዋን ናይ ኤርትራ ጉዳይ ሕዚ ተሪኢክዮም ኢትዮጵያ ዳርጋ ናይ ውሽጢ ሃገር ጉዳይ ኮይኑ ንረኽቦን ኢትዮጵያ እውን ኤርትራውያን ዳርጋ ናይ ውሽጢ ሃገሮም ጉዳይ ኮይና ኢና ንሪኦ። ስለዚ እዚ ብምሉእ ኣብ ግምተት ኢና እዞም ሃገራት እዚኦም ከቢድ ፈተና ይፅበዮም እዩ እምበር ክኸውን ይኽእልን ዝብል ናብ ወርስኬት ሴናርዮ ኣይኮንኩን ዝወስዶ ዝኽብን ዓቕሚ እውን ይሓትት ቅቡልነት እውን ይሓትት ነቲ ክፍለ ሃገራዊ ጎንፂ እውን ተፃዊርካ ናይ ሃገራዊ ኩነታት እውን ማነት ጀርካ ብኡ እንተርኢናዮ ኢና ለውጢ ክመፅእ ዝኽእል ሪያሊቲ ግን እዚ ዘርእየ ኣይኮነ ዝኒሄ። ስለዚ የለን ዘብል ኳት ዘይኮነ ግን ዝመንመነ ተስፋ እዩ ኢለ የ ዝወስድ ሃራይ እዚ ኣርእስቲ እዚ በዚ ዘብቃዕ ኣይኮነን ኩነታት እውን በብእዋኑ ዝቀያየር ምስ ምኳኑ ብቐፃሊ እውን ከምኡ መደባት እናሰራሕካ ምክትታ ዘድልየ ጉዳይ ስለዝኮነን ኣብ ቀፃሊ እውን ኣጋሽና ክትኮኑ ተስፋ ይገብር። ዶክተር በርሀ ሃብተ ጊዮርጊስ ከምኡ ውን ኣቶ መረሳ ፀሃየ ኣዝየ የመስግነኩም። ይቀኒየለይ ይቀኒየልና። ካብ ዋሽንግተን ዲሲ ዝፍኖ ሬድዮ ድምፂ ኣሜሪካ ትከታተሉ ኣለኹም። ናብ ርእቶኹም ሄሎ ሰላም ድምፂ ኣሜሪካ ከመይ ትኾኑ ተኸታታሊኹም መደቤ ተቕርቦ መደብ ኩሉ ግዜ ይከታተሎ እየ። ሕጂ ክዝዛርበን ዘሎ ጉዳይ ብዛዕባ ናይ ኤርትራ ጉዳይ እዩ። ናይ ኣክል ዝበሃል ፃውዒታት ብብዝሒ ዝቐርበሉ ዘሎ ሰሙናት እዩ። ኣነ እኳ ነቶም ዘበገስዎ ቃል መጠይቕ ተግብርሎም ምስሊኒ ክከታተል ቀኒ እንተኾነ ግን ሬድዮ ድምፂ ኣሜሪካ ስቕታ ይኹም መሪፅኩም ዘለኹም ስለምንታይ ይኹም ብዛዕባ እዚ ዝግበር ዘሎ ብዛዕባ ናይ ኣክል ፃውዒት ናይ ውሽጢ ዓድና ዝኾነ ዜና ደይምስራሕኩም ቅርከ ይበለኒ ኣይተረፈ። ስለዚ ዝኾነ ነገር ክትገብሩ ይትለየኩም ኣለኹ ተኸታታሊኹም እየ ካብ ኣትላንታ።
ዝኸበርኩም መደብ ቋንቋ ትግርኛ ብ ረዳ እንታ ክብል ደልየ ካብ ኮሎራዶ ማለት እዩ ናይ ድራር ብርሃነ ዝቃወሙ ኣለዉ ንምንታይ ይቃወሙ ኣይኮኑን ርእቶ ንሰብ ከምዚ ይኹን ወይ ከምዚ ይበሊልካ ምዝራብ ሓጢኣት ኣይኮኑን ድራር ብርሃነ ኩሉ ዝፈልጦ እዩ ከምቲ ኩላና ንፈልጦ ከዓ ስነጥበብ ወይ ድማ ሙዚቃ ዶብ ኣልቦ እዩ ስለዚ ነቲ ዘሎ ስግኣት እንዳተቃረ ዝተፈላለዩ መልክዕ ዘርእየና ዘሎ ንዕኡ ንምግላፅ ዝኣሉ በሪል ድራር ብርሃነ ተሓቅጠት ዎ ኣይኮነን ክብል ይፈጡ ይቐኒለ ሰላም ቪኦኤ ሓደ ዝሃቢ ኢትዮ ካብ ሚላኑ ብዛዕባ ናይ ንጉስ ሃይለስላሴ ኣብ ኢትዮጵያ ሓወልቲ ምስርሑ ጠቂሱ ኣብኡ ሰላማይ ግን ሓደ ምናልባት ምስ ደሳ ማዕነፅ ዘዝኣምኖ እቲ ሓወልቲ ኣብ ኣዲስ ኣበባ ድዩ ኣብ ኬንያ ደቡብ ኣፍሪቃ ተሰሪሑ ዘይኮነ ኣብ ቅፅሪ ናይ ሕቡራት ሃገራት ኣፍሪቃ ምስርሑ እዚ መንግስቲ ኤርትራ ተቃውሙ ዘይምስማዕ ብሓቂ ኣብ ታሪክ ዘሕትቶ ምዃኑ መንግስቲ ኤርትራ ካብቲ ሓላፍነት ክርግሶም ፍጠኑ ብጣዕሚ ዝገሉ ምክፈኒለ ካባ የቕኒልና ሰማዕትና እዚ ሬድዮ ድምፂ ኣሜሪካ እዩ ማዕፀው ዜና ብኣሽሓት ዝቕፅሩ ሰራሕተኛታት ኢንዱስትሪ ፓርክ ሃዋሳ ልማዓንቲ ኣድማ ስራሕ ጠጠው ምባል ኣካይዶም ነቲ ኣድማ ዘካየዱ ብተደጋጋሚ እዋን ዝሓተትናየ ወሰኽ ደሞዝ ምላስ ብዘይምርከቡ ኢሎም ኣለው ሰራሕተኛታት ኣብ ኢትዮጵያ ክልል ሃረሪ ኣብ ከባቢ ፋብሪካ ቢራ ሃረር ዝሰፈሩን እቲ ከባቢ ንዓና ይግበኣና እዩ ዝበሉን መንነቶም ዘይተፈልጡ ውልቀ ሰባት ኣብ ልዕሊ ነበርቲ እቲ ከባቢን ኣባይትን መጥቃዕቲ ምፍፃሞም ሽሞም ክግለፀሎም ዘይደለዩ ነበርቲ ገሊፆም የቕኒልና እምበር ሰማዕትና ንሎሚ ዘዳለናዮ መደብ እውን ፈፂምና ኣለና ምስ ጥዕምቲ ደርፊ ኣብርሃም ኣፈወርቂ ኣይጎደለን ድሓነ ደሩ ባር ክቡራትና ቴሌፎንና ክንሕብረኩም ቁፅሪ ቴሌፎን 202-205-9942 ናይ ውሽጢ መስመርና 15 እዩ ኢሜይልና horn@voanews.com እዩ ርእቶ ዝለኣኩም ኣዝና ነመስግነኩም ካልኦት እውን ተሳተፉ ክብሮት ያበልና ዳሓን ሕደሩ
This program has come to you from the Voice of America.